Maka gofta kenya maka Yesus Kristus itin. Wa kayo gofta machas na episu na gan Kristus Yesus sumru ba kesa ni patau. Ba geta ba Yesus Kristus sum. Salamila chwallo geta abisto barrikachu. Se abir mal kauna. Wa kayo garida. Yero kana kesa dubbi wa kayo lini ramana. Sena wa kayo sena episu. በዚህ ሰዓት ውስጥ የእግዚአብሔርን ቃል አብረን እንከፋፈላለን። ግቡ፣ እግዚአብሔር አብዝቶ ባርካችሁ። እግዚአብሔር ደግሞ ሁል ጊዜ ለልጆቹ ለሚቀርቡ ይናገራል፣ ለሚሰሙ ይናገራል። የጌታ ስም እየተባረከ ይሁን። የገባችሁ እንኳን በሰላም መጣችሁ። ጌታ አብዝቶ ባርካችሁ። ወርሴንተን በገነጋን ፍተኒ ወፍታን ቅዱሴ ስናይ ብሱ አረግ ቢዋ ቀዮ ከኖሊን ይላሉ። ወንጌለ ዮሐንስ በቆና ሰደት ተቆጥ ያንገ ቁጥ ተቆጥ ላላ ዛሬ ምናየው እግዚአብሔር ቃል የዮሐንስ ወንጌል ምዕራፍ 8 1 እስከ 11 እናለ። ኢየሱስ ክርስቶስ ጎፍታዳ ኢየሱስ ክርስቶስ ጌታ ነው። ድብዋ ቀዮራንን ድብሳ ወንጌለ ዮሐንስ በቆና ሰደት ተቆጥ ያንገ ቁጥ ተቆጥ መቃ ጎፍታ ከኛ መቃ ኢየሱስ ክርስቶስ ይትና ድብሳ ከስጀዳ Yesus ergasi garagara ejersati olbe genama boro debe garamana kulkulma ake namoni undinu garasa nani nimota eisan barsisu jalkabe barsisoni serati fi farisoni dubarti ejetti qabamte tokko ol galchan namota giddu abachisan Yesus inim Yesusimo barsisa dubartiin kun utuu ejjituu qabamte lakkoofsa shanirraa Museen seera keessatti dubartiin akkasii dhagaadhaan rukunnee akka ajjeefnuuf nu abboomeera. Egaa ati immoo maal jettaa jedhan. Lakkoofsa jaarraa isaan kana qabanii isaa hadheessuudhaaf akkas jedhan isa qoran. Yesus garuu gadi jedhee quba isaatiin lafatti caafe. Isaanis garuu ittuma dabalanii waan isaa gaafataniif Yesus ol jedhee isin keessaa namni cubbuu hin qabne duraan dursee dubartii kanatti dhagaa haa darbatu isaaniin jedhe. Kana booddee ammas gadi jedhe lafatti caafe. Isaan kana dhagaanii jaarsoliidha amma warraa kaanitti tokko tokkodhaan ba'anii adeeman. Yesus qobaatti dhiisan. Dubartattiin achuma dhaabbattee hafte. Yommus Yesus ol jedhee dubartattiin anaa meerree isaan namoonni tokkollee firdii sirratti hin raawwanne isheedhaan jedhe. Isheen immoo tokkollee gooftaa koo jettee deebifteef. Kanarratti Yesus egaa anis sitti hin faradu dhaqi ammaa jalqabdee cubbuu hin hojjetin isheedhaan jedhe. Galanni Waaqayyoo gooftaa maccaatiif haa ta'u dubbii kana ammas amaariffaan itti dubbifamuun nageenya. Eeniin qaal oromiyaa nama yaa nabbabku baamaariyyaam siin nabbabin samaallin kitaabis ta'u arrikaachu. የዮሐንስ ወንጌል ምዕራፍ 8 ከቁጥር 1 እስከ 11 በጌታ በኢየሱስ ስም አነባለሁ። ኢየሱስ ግን ወደ ደብረ ዘይት ሄደ፣ ማርያም ደግሞ ወደ መቅደስ ደረሰ። ህዝቡም ሁሉ ወደ እርሱ መጡ፣ ተቀምጦም ያስተምራቸው ነበር። ጻፎችና ፈሪሳውያንም በምንዝር የተያዘችን ሴት ወደ እርሷ መጡ። በመካከልም እርሷን አቁሞ መምህር ሆይ ይህች ሴት ስታመነዝር ተገኝታ ተያዘች። ሙሴም እንደነዚህ ያሉት እንዲወገሩ በሕግ አዘዘን፣ አንተስ እርሷ ምን ትላለህ አሉት። የሚከሱበትንም እንዲያገኙ ልፈትኑት ይህን አሉ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ። መላልሰውም በጠየቁት ጊዜ ቀና ብሎ ከእናንተ ኃጢአት
የረለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በመድር ላይ ጻፈ። እነርሱም ይህን ሲሰሙ ህሊናቸው ወቀሳቸውና ከሽማግሌዎች ጀምሮ እስከ ኋለኞች አንድ አንድ እያሉ ወጡ። ኢየሱስም ብቻውን ቀረ። ሴቲቱም በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ አንቺ ሴት እነዛ ከሳሾችስ ወዴት አሉ? የፈረደብሽ የለምን ያላት። እርሷም ጌታ ሆይ አንድስ እንኳን አለች። ኢየሱስም እኔም አልፈርድብሽም ሂጂ ካሁንም ጀምሮ ደግመሽ አጥያት አትስሪ አላት። አሜን አሜን። ካሁን ጀምሮ ደግመሽ አጥያት አትስሪ እኔም አልፈርድብሽም ሂጂ በሰላም የሚል ቃል ይሄ ከክርስቶስ ብቻ ስልጣን ያለ ክርስቶስ ነው። ኢየሱስ ክርስቶስ ጌታ ነው። ዋቀዩ ጉዳር አይቹዳ ለማፋዴ ቢተጭቡ ሂኖጅቲን ካንጀቹ ደንደው አንጓቦ ከንቀቡ ኢየሱስ ክርስቶስ ኢልማዋቀዩ ሰቁልቁሉጤ ድዋዳ ገለንዋቀዩ ቲፋቶ ካዳኔ ድብይ ከነዋቀዩ ከኖ ኢብሱቲ ገረሰ ገልቻት ሴና ጻሌን ወደ ቃሉ እናልፋለን። እግዚአብሔር እንድናገራኝ ጻልያለሁ። ጎፍታ ከን ድብበቶ ፍንካራና ዋቀዩ ከሰይት ድብበቶ ፍሰን ለካጣ ዋቀዩና ትድብበቶ ሰን ትድብበቶ ዋቀዩ ድብይ ነው ፍቀባ አስከሳ ዋና ትድብበቶ ቀባ አስከሳ ዋን ሰይት ድብበቶ ቀባ በዚህ ቃል ውስጥ እግዚአብሔር በዚህ ቃል በኩል የሚናገረን ለእያንዳንዳችን እግዚአብሔር ማለት አለ። በዚህ ሰዓት እግዚአብሔር ይናገራል። ጎፍታ ዋቀላ ፋውል ፋጡ የሰማይና ምድር ጌታ አባት ሆይ ክብር ተመስገን። እንዳንተ ያለ በሰማይ በምድር ማንም የለ። ከነከ ከይቲ ዋቀረላ ፈረለ እንጂ ገለት ኡልፈንሲ ፈታው ንትድበጥ ንትድበጥ ቦሎታ ኮትድበጥ ቃሊን ተናገር ቃሉን ላኬ ፈወሳቸው ከጥፋታቸው አዳናቸው ይላል ቃሊ ሲናገር። ቃሊ ፈውሳል። አቤቱ መንፈስ ቅዱስ አሁን በዚህ ሰከንድ ደቂቃ ውስጥ ለኔና ለወገኖቼ የምትለው ነገር ጌታ ሆይ ሳትናገረን አትልቀቀን። በኢየሱስ ክርስቶስ ስም በዚህ ቃል ውስጥ የምትናገር ምስጢር ገላጭ መንፈስ ቅዱስ በዚህ ቃል ውስጥ አልፌ በክርስቶስ ኢየሱስን የክርስቶስ ልብ ውስጥ ያለ በዚህ ሰዓት መሆን ያለበት ጌታ መንፈስ ቅዱስ በልቤ ውስጥ ያለ በመንፈስ ቅዱስ አማካይነት በጌታ በኢየሱስም ተናገረ። ሰያደከ ከሰጁ ጎፍታ ከኛ ኢየሱስ አፉረ ቁልቁሉዳን አማ አናቲ ኦቦሎታኮቲ ቁልቁሉ ሰገሌ ኬቲ ጥበድ አገኘ ፈይነኑ ፋተው ዲኛፍ ጉበና በዲሳ አተው ሰይጣናፍ ኢበምሳ ሀተው ሰይጣናፍ አብድ ሰይጣናቲ አብድ ሀተው የስ አሜን። ኡልፍንኪ ሀሙለቱ ሱራብ ሲምቦኬቲ እንደበርፈት ሰፈይቱ ጃለቱ ሞሆጨቅ ገለቶም ኢየሱስ ሰዋቀረጅሩ ሰዋቀረት ጃለት ጃለለኬሰና ሰገሌ ከነከያ እንደርቢዎች በሰማይ ላይ ተወደደ ልብን ፈቃድና ሐሳብ በዚህ ቃል አልፌ ተናገር በጌታ በኢየሱስ ስም አሜን። ዋቀየሰን አይብስ እግዚአብሔር ይባርካችሁ። ሃሌሉያ። ዋቀዮ ጋሪዳ ዱፒን ሰገሌን ዋቀዮ ዶክራት ዱፓቱ ኢየሱስ እርገዚ ገረጋረ እጅሳቲ ኦልበ እጅአ ከነማ አብሮዳን ገነመ ቦሮዳኒቲ ገነመ ቁልቁሉ ማረቅ ነሞተ ወልት ቀወማኒ ጅራኒቲ ዱቢሳ ለቄ ዱቢሳ ሰቁልቁሉ ድበት ገነመ ቦሮዳ ባሪ ሶቪየቹዳ በማለዳ በጥዋት ኢየሱስ ቤተ መቅደስ ገባ። ኢየሱስ ቤተ መቅደስ ሲገባ ምን ይዞ ገባ? ህይወት ይዞ ገባ። ይቅርታ ይዞ ገባ። ምሕረት ይዞ ገባ። የምራተን ነገር ጭራሽ ማቁ ደሞ አሉ በተቃራኒ ማለት ነው። ኢየሱስ አራራባቴ ኢፈማባቴ ገረመነ ቁልቁልማቲ ገረመ በሪዳን ኦልሴኒ ወርዋ ያራራይን በነ ወይ ኢፈማይን በነ ሞቶራኒ ሩዱማሳን ነምለ መጥጅራታ ይችራደ ተኮቲ ጋባናሚ ኦልቲ ቀበሙ ያደ ለማትሩፋ ያደ ኢፈማ ዋቀዩ ደንጅሩ ያደ ነማጅሩ ገራገራማ አዳገሩማ ቀባ አከይ አደናማቲ የሮይላለሙ ገራ ኢፈማ ያለ ኢፈማ ከንባነ
argama waqayyo jiraate immo garaa dhiifamaa yaada dhiifamaa baatee waaqayyo argama jechuudha. Yaada lama ituunni dhiyaatu argina mana qulqullummaa sana keessatti jechuudha. Ulettassaa bazaa beeta maqdasuus ta'e sigganyi bamaaladaannaa yaallee yesuus bamiratti bacharinatti tamulto beeqirtaa tamulto isaa tagenyitoowal leelochi gin qirtaa maaqu ሰው በበደለ ቁጥር ሰውን የሚገሉ ሰው አጥያተኛን ካገኙ ገዳዮች እዛ ነበሩ። አጥያተኛን ይቅር የሚል ኢየሱስ ደግሞ እዛ ተገኝተዋል። እንኳን ሌላ ቀን ክርስቶስ በማይገኝበት ቀን አልሆኔም ብዬ አስባለሁ። ለዛች ሴት ማለት ነው። ሴትዮዋ እድለኛ ናት። አጥያት በመስራት አይደለም ይቅርታ በማግኘቷ ማለት ነው። ምክንያቱ የዛኔ ኢየሱስ ፊት ባቀርቡ ድሮ እንደሌላ ሌላ ቀን ምክንያቱም ተፈቅደዋል ለነሱ በሙሴ ሕግ ተፈቅደዋል። አጥያትን የሚሰራ አመንዝራን ሴት እነሱ በድንጋይ ወግሮ መግደል ተፈቅደዋል። ሕጉ ነው የፈቀደላቸው ማለት ነው። ስለዚህ በሕግ ተደግፎ ነው መጡ። ኢየሱስን ግን ይፈትኑ ነበር በዛ መልክ አድርጎ ማለት ነው። በዛ ሕግ ሰበብ አድርጎ ሕጉስ የእግዚአብሔር ነው የሚፈትኑም እግዚአብሔር ነበር እዛ ቦታ ማለት ነው። የሚያሳዝን ነገር እና ጌታ ኢየሱስ ደግሞ መጥተዋል። ማንም ችግር የለም ማለት ነው። ጌታ ኢየሱስ ላንቺ መጥቷል። ጎፍታን ገኘ ኢየሱስ ፍራ ረክነኝ ለፈ ኢየሱስ ጀሩ ረክነኝ ጀሩ ነሚ ፍርዲ ፍዱ ደንዳ አንም ረክነ ፍዱ ደንዳ ነሚ ሐላተ ይረት የቱዳ ዋን ይሮንዱ ማ ያዳን ቀባ ሰበበ ጋርባ ዴቲ ዋን ተ ሁንዱን ተሳጩ ዱበርቲን ኩኒ እጅቱዳ እጅቴ ትጀራም ቴት ካን ቀበም ቴቹ ለፈ ጃት ቀበም ቴ ቱጄ ነጅ ቱቲ ዲ ቀምኔ ፍኔ ጀራኒ ኤሳ ፍደኒ ማና ቁልቁልማ ኢየሱስ ከሰተ በርሲሱ ከሰቲ ነሞተ ግዱ ቢለኒ አሁን በሰዎች መሃል ምን አደረጉት? አምጥቶ እቺን አመንዝራን ሴት ናት ብሎ በሰው መሃል አምጥቶ አቆማት። ኢየሱስ ከውርደት የሚያድን ኢየሱስ፣ ከኃጢአት የሚያድን ኢየሱስ፣ ከሞት የሚያድን ኢየሱስ እዛ ነበረ። ትልቁ ነገር ኢየሱስ እዛ ነበረ። ዋን ጉዳ ረጉዳ ጎፍታ ኢየሱስ ጭጣርገም ይረጀችላ ሀጤፈሙን ነማዳ ሀጤፈሙን አባ ፈርኤዳ ኢየሱስ ለፈንድ ጅሮ ወተ ይጋሪጥ ለፈ ኢየሱስን ጅረት ያጤፈምናን ጭማራ ድብኝ ማሊፊ ለፈ ኢየሱስን ጅረት ነማባየቱ ዱሚ ለፈ ኢየሱስን አርገምነቲ ለፈ ነሞኒ ተርገበን ለፈ ፍርዲ ነምቲ ነማቲ ፈረዱቲ ነምን ኡማይቾ ኢየሱስ በሌለበት ቦታ ሰው የተከማቸበት አማሞች አመጸኞች በቀልተኞች የተከማቹበት ቦታ እዛ ምን አለ ሞት አለ። በምን ተደግፎ? በሕግ ተደግፎ። ውሸት እኮ አይደለም ሕግ። ሕግ እኮ ይላሉ። ሕግ የማይጠብቁ ሕግ ይላሉ። ሴራ ወረን የነትዩ ሴራ ተኮጀል ለመጀደ ሴራ ወይ ሴራ ዱበታ ሴሪ ከንሳር ትንቀበታኒ ትንቀቀበታኒዳ ትንጀልነ ወጀታኒዳ የነሱ ሕግ ማለት ነው። ሕግን ተገና አድርጎ የራሳቸውን ክፋትና አመስና በቀልን የሚፈጽሙበት ዘመን ነበረ። ያን ዘመን በጣም ከባድ ዘመን ነበረ እና የተሰጣቸው ደግሞ እንደዚህ አይነት የሚያደርገው ሴት ከተገኘች ትገደል በመን በድንጋይ ተወግራ ትገደል ብሎ ሙሴ ፈቅዶልናል። አንተ ግን እንትላለ ሙሴ ኑፈየሜራ ድወርቴ አከሲን አጋፈርግታን አጋራን አጄሳ ጀዴ ኑፈየሜጅራ አትገሩ ማልጀታ ኢየሱስን ከነጀቸውን ዛሬ ሞይዳር ቢዋቀዮዳ ዶግነት የሞይላሉ ኢየሱስን ቆሩፍ ጀረኒቴዳ ኢየሱስን ሰጠሳ ጅሩ ጀርኩን ድበርታ ተጠሰኒር ፍደኒ ነሞተ ግዱ አባኒሩ እዶከነት ሞ ኢየሱስን ሰጠሳ ጅሩ ጀራ ድብን ዋቀዮላ ዶከነት ማይኒ ካናጀቹን ሳኒ ኢየሱስ ቆሩፍ ቸረኒቲ ዋንታን ጀሩ ባርባዱ ፈጆታ አጋን አጀሳ አንሲ ሲኒ ፈያሜራ ጋፈ ኢኒ ጀዱ ማልጀቹ ባርባረኒቲ አኒ ጭቡን ኢዙ ፈየተሚቲ ጥቡን ይሱር ፈጀተ ዳጋር አርከሽን አምቱ ጀታ ጀቹን ሳኒ ነፉ ጀቹ ዮን ጫፋ ምን ለይተ ማሊፍ ቆሩፍ ጀረኒቲ ጀራካዱ ቢዋቀዮቱ ቆሩፍ ጀረኒቲ ወንተኒ ድበቱን ቆሩ ሞዳ ወንተኒ ወጀቱን ዘቆሩ የሮ ሁንድ ማዩ ሳን እንገሩ ጋር ወጀተ ሰባበተ ኤፍ እንገሩ ያደ ዋቀዮ ወጀተ ሰባበተ ኤፍ ንያደ ባሳቲ ራተ ሰባበተ ኤፍ ኢየሱስ ሲልፈትኑ ነው ላል ዚቦታ ማለት ነው። ዛ የዚች ሴት ብቻ ክሱ ለዚች ብቻ አይደለም እሱንም ኢየሱስን ለመከሰስ የተሰጋጁ ናቸው። ወገኖች ልብ ይበሉ። ሰውን ሲከስ ሰውን ብቻ የከሰሰ እንዳይመስላችሁ በዚህ በአዲስ ኪዳን በተለይ
የአዲስ ኪዳን ኑሮ ሰው ብቻ አይደለም በአዲስ ኪዳን ውስጥ ማለት ነው እግዚአብሔርንም ይከሳሉ ሰዎች ስለ ሰው ሲነሳ ስለ እግዚአብሔር ይነሳል ስለ እግዚአብሔር ሲነሳ ስለ ሰው ይነሳል ምክንያቱም እግዚአብሔርና ሰው መሃል ምን አለ ስራ አለ ለሰው የተሰጠ አንድ ነገር አለ የእግዚአብሔርን ክብር መግለጥ ነው እግዚአብሔር ደግሞ ሰውን ሲፈጥር ማለት ነው ለክብሩ ነው የፈጠረው ዋቀዮ ጋፈ ወይ ዋቀዮ ካፈሙ ወይ ነማን ካፈም ወይ ነማ ጋፈ ካፈሙ ወይ ዋቀዮ ካፈም ማሊፍ ጀና ዋቀዮ ዳፊ ነምኒ ወልት ቀበቴ ወሊ ወጅን ከረጀቱ ለይቹ ካናም ሰይጣን የሰጣበት የሮንዱማ ግዱ ገለ የሰጣበት ነማፎኒ ፈካቴ ግዱ ገለ የሰጣበት አስት ዶከረት ግዱ ገለ የሰጣበት ኢሴ አጤሱ ፍደን ያደር አባኒሩ ኢሳስ ሀጤሳ ጅሩ ጀጁ ኢሳስ አጤሳ ጅሩ ጀጁ ሻጤ ሱዱዋረቲ ያደከኝ ከን ኢሳስ ሳጤሳ ጅሩ ከነሞጀቹን ሳኒ ሞሰቆሩፍ ጀረኒቲ ጀር ቢዋ ቀዮዳ ኢሰቆሩፍ ጀረኒ ከነጎዳን ጀር ኢየሱስን ቆሩፍ ጀረኒ ኢየሱስን ሊፈትኑ ይሄን ነገር አደረኩት ጠየቁት ኢየሱስ ማርስግን ምን ነበር ከናንተ ያጥያት ይልልኝ አንድ ሰው አንድ ሰው ከናንተ ያጥያት ይልልኝ አንድ ሰው ከመጀመራ እጅን ሰጥ ድንጋን ይዞ ይወገራት የመጀመራ ሰው አንድ ቁጥር አለ ኢየሱስ ያጥያት ይልልኝ ሰው አለ ነማቶክ ነማጀልቀባ ይጎፍታ ኢየሱስ ነምኒ ጥቡን ቀብነ ጅራስን ግዱ ጀ ካናቪ ድራንድር ሰይ እንዴ አጋና ነዳው ንቁልቁሉ ነጭዳ እንቁልቁሉ አጭጅሩ ኢየሱስ ዶዋዳ ሰዱጋዱ በጭዳ ነጭዳ ሰዱጋዱ በጭዳ ኡጋድ ማለፈካው ዳፊ እንቁልቁሉ ኢየሱስ ዶዋዳ እንቁልቁሉ ምንቁልቁሌ ሰማሌ ነማን አጋራ ነማን አወጭዳ ነማ ሲንግዱ ዲቁልቁሉ እንጅራ እንዴ ድርሴ አጋራ አንድ ወርቲ ከናርቆት ከናንተ ጻድቅ አለ የመጀመራ ሰው ቺኒስ ፓቲንጋ ይወግራት አለ ኢየሱስ ፓቲንጋ መጀመራ ሰው ሆኖ አንድ ቁጥር ሆኖ ጻድቅ ካለ በማላጮ ይወግራው አለ ለኮሳ ገናማ አቦሮዳን የሙጀዱ ኢየሱስ ማልጎቻ ጅራ ገናማ አቦሮዳን ነሞተ በርሲሳ ጅራ ናሞተ ተሰገለ ዋቀዮ ደብቻ ጅራ ባዬ ወንተ ይስኒ ቡከሳ ለኮብሰ ሰዲራቲ በርሲሶኒ ሴራቲ ፊፋሪሶኒ ድበርቲ እጀረት ቀበምቲ ቶኮ ኦልገልቻን ጀራ ማነቁልቁልማ ትዶ ኢየሱስ በርሲሳ ጅራቲ ኦልገሻን ማልጎቹራ ኢላድ በርቲን ኩነ ጃጅርቲ አርጊኒ ጀራ ኢትፋኒ ወረ በሩም ሰበረቻ ጅራ ሮዋቀዮ ራበረቻ ጅራን ወረ ኢየሱስን አገፈቻ ጅራኒቲ ማልጎዳኒ ይነደሰን ኢሳን ቡኬታ ኤሰን ኢሳን ኩኒ የስራ አራራር ገቻጅሩ በርም ሰፍራቻጅሩ ድበርታቲ ማል ጀረኒ ኤላሽን ኩን ጭበምቶዳ ቱሽን ጭቦጀ ቱት ካን አርግን ጀረኒ ቪደን ወራስ ድራ አራራር ፍራቻጅሩ ጀራዩ ወኒ ጎረኒ ሮ ወራችታ አኒ በረ ወራ ሰገሌ ኢየሱስ ክርስቶስ ራ ሰገሌ ዋቀዮ አግጌ ፈቻጅረን ኢየሱስ ሰገሌ ሞቱማ ዋቃይቲ ማጅረ ኢፈማ ጭቦይቲ ማጅረ ፈይነቲ ማጅረ ገውምሰ ፈይና ነጋ ኢሳርት ድባቻ ጅር ገሩ ጀሪ ማልጎረኒ ግዱ መትድፋን ግዱ ትወርድፋን ጅሩ ትወሚ ፈይና ደጋ ጅሩ እቶ ነ ኢየሱስ ጅናዛ አወር ጅሩ ነምኒ ግዱ ትድፎ ጅራ ሀል ግዱ ትድፎ ጅራ እንስ ሀጣ ኦረነ ማጤሳኒ ዳይቾዳ ኢየሱስ ይርጋር ገተኒ ቦድ ግዱ ትድፈ እንስ ናጤስ ዮጅራቴ እኒ ዋቀዩ ቡኬ ምትየቾ ዋቀዮ ቡኬ ምትቹዳ ነከሲዳ አጣው ማን እናጅራት ክርስቶስን ገርገ አርገተኒ ቦዴጀቹዳ ድበርተቲን ኩነከስ አከከናታ ትቹዳ ነሞተ ግዱ አባቴ ጥበምቱዳ ኤሰፍት ጌሰኒ ነሞተ ግዱ አባኒቹዳ የሮቶ ቆይ ፈማና ጎዳ sorry goftan kenya yesus
gafa biyya lafaa kanarra deebi'ee barsiisaa ture kan baay'ee nama dhibu nama cubbamaa dhaabatee dubbataa ture abukaatoo ta'edhu dhaabbatee dubbataa jiru cubbuudhaaf namni abukaatoo namaa ta'uu hin jiru cubbuudhaaf abukaatoo ta'edhu kan fayyessus jechuudha xabaqaa laaxiyaatanyochi xabaqaa maakkalanya haxiyaatanyochi laa indaayifar haxiyaatanyochi baaxiyaataachoo indaayimooti yemaxxaa mootiin yetagaafate iyyesus የጌታ ስም የተባረከ ይሁን ዛሬ ወገኖቼ ኢየሱስ በመጣበት ጊዜ በመጣበት ሰዓት ውስጥ ነው ያለ በዚህ ቦታ በዚህ ሰዓት በዚህ ጊዜ ለኔና ለናንተ ኢየሱስ መጣዋል በርግጥ ቅዱሳን በዚህ ሰዓት ፈጣን ጊዜ ነው ፈጣን ሰዓት ነው ሰው ያናዱን ለሞት ያቀረበበት ዘመን ነው ጊዜውም ነው ያቺ ሴት አጥያት አመንዝራን ሴት ናት ተብላ እንደ ህግ ቀረበች በዚህ ዘመን ማለት ነው በሰው ፊትም በእግዚአብሔር ፊትም ያናንዱ ሰው እርስ በርሱን ለሞት ያቀረበ ለፍርድ ያቀረበበት ዘመን ነው በጣም ዘመኑ ከባድ ነው ደግሞ የሚገርማችሁ ፍርዱ ለእግዚአብሔር ሳይሆን ለእርስ በርሱ ነው የሚፈርዱ እርስ በርስ ሰው ሰው በላይ ሰው ሰው ላይ የሚፈርድበት ጊዜ ማለት ነው እነዚህ ሰዎችም ጋር ወደ ጌታ ወደ ኢየሱስ አመጡና ምን አሉ አንተ ምን ትላለህ አሉ ለፈተና ነው ግን አንተ ምን ትላለህ ትልቁ ነገር ወደ ክርስቶስ ማቅረባቸው ነው ወደ ኢየሱስ ማምጣታቸው ሴትዮዋን አድኖታል ወደ ሰው ግን ሰው ሰውን ወደ ሰው ካቀረበ ግን በጣም አደገኛ ነው ከባድ ነው እነሱ ለክፋት ነው አደረጉት እግዚአብሔር ለመልካም አደረገላት ለሴትዮ ማለት ነው ለዛች ሴት እግዚአብሔር ለመልካም ነገር አደረገላት ወርቲ ሰናፍ ሰዋን አማፍገረኒ ገሩ ዋንተ ጋሪ ዳፍ ተይ አትተርገሙ እንጂ ዋቀዮ ገሩ ጋሪ ጎድ ኢየሱስ ገሩ ሼፍ ጋሪ ጎድ ማጀረኒ ስሪዳ ዱዋቱ ሼፍታ አጋን አሙት ሼፍታ ገሩ ኢየሱስ ማልጀለ ነሚ ሲገሳት ያተ ጥቡን ቀም ነሚ ሲጋ ጥቡን ቀም ለጅራ አይደ ዛንጋበት gaafa yesus bira dhaqee dhaabbatu nami of ilaaluu jalqaba of ilaaluus danda'a wada yesus bamiqarbi baggisee sa'u wada egzaabeer si qarbi yetin bootaayu tsaloot yetin bootaayu egzaabeer qaal sissabbak bawunat bamanfas kawone egzaabeer isaa kaalle sa'u raasummaa yeti jamiraal inji yeleelaa wada xiyaat maa aichilim innasii gin yeleelaa axiyaati aallu yeraasaachoon aayyu ግን አንድ ቀን ቀመጣ ቀን ይመጣል እኮ ሰው ራሱን የሚያይበት ቀን ይመጣል ሰው ሲጠቃቀም ቀንና ጊዜ ፈጀ ዘመንና አመትን ፈጀ ግን ወደ እግዚአብሔር የእግዚአብሔር ቀን ጊዜ አለ እቺ ሴት ማለት ነው ወደ ክርስቶስ ነው ያቀረቧት እሱ ብቻም አይደለም ራሳቸውንም ማየት የሚችሉበት ቀን ሆነላቸው ለእነሱም እንዴት ኃጢአት የሌለ ሲባል ጎንበስ ብሎ ምድር ላይ ጣፈ ቀና ብሎ እነሱን አየ አያችሁ ኢየሱስ እኮ ጎንበስ ብሎ በጣቱ ጻፈ ቀና ብሎ እነሱን አየ እነሱ ውስጥ ምን አየ ኃጢአት ኃጢአተኞች ናቸው እነሱ ራሳቸው ማለት ነው እነሱ ያችንን ሴት እያዩ ኃጢአተኛ ናት እያሉ ይፈርዳሉ ኢየሱስ ደግሞ ኢየሱስ መቼም ቢሆን መቼ ሰውና እግዚአብሔር እይታ አይመሳሰልም ኢየሱስ እነሱን በተመለከተ ጊዜ ባየ ጊዜ እነሱ ራሳቸው ጻድቅ እንዳልሆኑ አያቸው ጎንበስ ብሎ ጻፈ ቀና ብሎ እነሱን አየ እነሱ ኃጢአተኞች ናቸው ራሳቸው ማለት ነው ኃጢአተኛው ከሳሽ ናቸው ኃጢአት የሰራችሁን የከሰሱ ናቸው ግን ራሳቸው ኃጢአተኞች እንደሆኑ ራሳቸው አቁም ነበረ እስከዛን ሰዓት ማለት ነው እነሱ ራሳቸውን ጻድቅ አድርጎ ነው የተናገሩ ያለ የፈረዱ ያለ ማለት ነው ግን እዚህ ጋር ምን አደረገ ጌታ ኢየሱስ ራሳቸውን እንዲያዩ አደረገ ከእናንተ ኃጢአት የሌለ ሲባል ራሳቸውን ሲመለከቱት ለካ ኃጢአት እነሱ ውስጥ አለ የሙሴ ህግ በዛ ምዕራፍ 5 ቁጥር 5 ላይ ሙሴ እንደፈቀደላቸው ነው የተናገሩት ቁጥር 6 ላይ ደግሞ ኢየሱስን ለመክሰስ እንደነበረ እሱን ራሱ ይከሱታል እሷን ብቻ አይደለም ይከሱታል
ምክንያቱም ለምንድን ነው መሰላችሁ ኢየሱስ የሚከሱት? ኢየሱስ በነጻ ሰውን ይለቃል፣ ነጻነት ይሰጣል። ኃጢያትን ከሰው ላይ ያነሳል፣ ሰውን ነጻ ያደርጋል። ሰው ነጻ መሆን የማይፈልጉ ሰዎች ነበሩ ያኔ ማለት ነው። አያችሁ በዚህ ዘመን ራሱ ሰው ነጻ እንዲሆን የማይፈልጉ ወገን አለ። የት በክርስትና ስም ክርስቶስ ነጻ ያወጣል። በክርስቶስ ነጻ የወጡ የመሰሉ ነጻ ያልወጡ ሰዎች አሉ። ነጻ ያልወጡ ወገን አለ። አሁን ራሱ በዚህ ዘመን ማለት ነው ነጻ የወጣ መቼም ቢሆን መቼ ሰው ላይ አይፈርድም። በነጻነት የሚመላለስ ሰው አጥያቱ ይቅር የተባለለት ሰው አጥያትን ይቅር ይላል። ይቅር ማለት አይችሉም፣ ምንም አቅም የላቸው። ምክንያቱም ወደው አይደለም አጥያት አላቸው። እነሱ ራሳቸው አጥያተኞች ናቸው። እኔ አይደለም ያልኩ ጌታ ኢየሱስ ራሱ ነው ያለ። ከእናንተ ጻድቅ ካለ ነው ያለ። እነሱ ውስጥ አንድ ጻድቅ እንዳልነበረ ጌታ ኢየሱስ ቁጭ አድርጎታል። አንድ ጻድቅ፣ አንድ ሰው ብቻ እኮ ነው የሚላቸው። አንድ ሰው ብቻ ከነዛ ማአት ከነዚህ ወጋሪ ሁላ አንድ ጻድቅ ያልነበረም። ወራ ጠጋ ናጣን ከነ ሁንደ ኬሳ ወራ ጠጋ ጉረ ኒዴመን ከነ ሁንደ ኬሳ ጎፍታ ኢየሱስ ማለርገ ቤቱ ሲላሉ ነምኒ ቁልቁሉ ተኤ ነምኒ ኬሲሳ ብልሰ ተኤ አጋ ነመን ነው ድራኑ ወፍታን ገኘ ኢየሱስ ወራ ጠጋ ባተን ያን ከራና ክርስቲያን ትንጀደን ሲንከሳ ነምኒ ጭቡ ይነጀነ ንጅራ ጀደን ጭቡ ከኒ ቀምነ ንጅራ ጀደን ካነን ጅረ እና ተኤ ድራን ድርሴ ድበርቲ ከነ ጠጋ ረርበቱ ጀደን ደርባታኒ ረ ወያጋ አከደርባታኒ ፈከን ደርባኔ ወለማቲኒ ኢላላ ለኮሳ ጃራቲ ኢሳንከና ቀበኒ ኢሳ ሀቄሱ አፍ አቀስ ጀዳኒ ጀዳ ኢሳ ቆሩ ኢየሱስ ገሩ ገድ ጀዴ ቁበሳቲን ለፈት ጫፍ ኢሳን ገሩ እቱ መደበለኒ ዋን ኢሳ ጋፈታኒ ኢየሱስ ኦልጀዴ ኢሳን ኢሲን ኬሳ ነምኒ ጭቡ እንቀምኔ ድሯን ዱሴ ይበርቲ ከነቲ አጋ ሀደርበት ኢሳንን ጀዴ ከናንተ ኃጢአት ያልሰራ ኃጢአት የሌለ ጻድቅ የሆነ ሰው በዚች ሴት ላይ ድንጋውን ወርውር ብሎ ነው። ቁጥር ሰባት ላይ ለቆሰ ሰደትራ ከናን ቦዴ አማስ ገድ ጀዴ ለፈት ጫፍ ኢሲን ኢሳን ከና አጋኒ ጃር ሶሊዳ አማ ወረ ካኒቲ ቶኮ ቶኮ ዳን ባኒ አዴመን ኢየሱስ ቆባቲ ኢሰን ይበርታቲን አቹመ አበቴ ሀፍት ቶኮ ቶኮ ዳን ባኒ ሶከን ወር ኦፈርገን ወር ጭቡ አከ ቀበንበረን ጋባ ኢየሱስ ይነገር ነው ኦቨርጋይ ሲል እንጀራ አይራ ኢየሱስ ወደ ኢየሱስ በሚቀርብበት ጊዜ ኢየሱስ በሚናገርበት ጊዜ በወንበሩ ፍርድ ፊት በሚቆምበት ጊዜ ራሱ ማየት ይጀምራል። አያችሁ እችን ሴት እኮ ቀኝ ግራ ያሉ ይዞ ባመጡበት ጊዜ እኮ ራሳቸውን ስላላዩ ነው። ዕውሮች ነበሩ፣ ራሳቸውን አያዩም። ሰው እኮ ሰውን ወደ ፍርድ የሚያመጣበት ጊዜ አይኑ ቢያይ ኑሮ አይኑ ቢከፈት ኑሮ የራሱን ነገር የሚያይ ኑሮ አይከስም፣ ወደ ክስም አመጣም ነበረ አመጡም ነበረ እችን ሴት ማለት ነው። እነዚህ ግን ራሳቸውን ማየት የማይችሉ ጻድቅ አድርጎ ራሳቸውን የቆጠሩ የሚያዩበት ነገር ራሱ የለም። በጨለማ ውስጥ ስለሚመላለሱ አቁ ምን እንደሚመስሉት መጽሐፍ ቅዱስ ላይ ያለውን ቃል ኢየሱስ ክርስቶስ እንደሚመጣ እንደሚወለድ የተነገረው በሌላ መልክ ይጠብቁ ነበር። ኢየሱስ የተወለደውን ኢየሱስ ራሱ የተቀበሉ አይደለም እነዚህ ማለት ነው። እሱ ይቅር ባይ ነው፣ ምሕረት አድራጊ ነው። እሱን ለመቀበል ዝግጁ ያልተዘጋጁ ናቸው። ስለዚህ ለእንደነዚህ አይነት ሴት አመንዝራን የተባለች በሰው ልትወገድ የተዘጋጀችን ሊያድናት ይቅር ሊላት እዛ ቦታ ኢየሱስ ቆመዋል። በዚህ ምሕረት አድራጊና ይቅርታ አድራጊ ፊት ትከሰሳለች። አሁን አንድ ነገር ግን ሆነ፣ እያንዳንዳችሁ ትልቁ እስከ ትንሽ ለቆ ሄዱ፣ አንድ በአንድ ሄዱ። ከሳሽ አንድ በአንድ ሄደ። ሴትዮዋ ብቻ ቀረች ክርስቶስ ፊት ማለት ነው። ኃጢአት የሰራች ተብላ ለፍርድ የቀረበች ልትወገር የነበረች ሙሴ አንዴ ፈቅደዋል። ክርስቶስ እንዲፈቅድ ፍቃድ ለጠየቁ ሰዎች ምን ሆነዋል እያልኳችሁ ነው። ሊወግሩ አይችሉም፣ እነሱ ራሳቸው ኃጢአተኛ ስለሆኑ ሄዱ ነው ያልኳቸው ያለ።
ወሪ በርታቲ ሰና እረቲ ሙርቲ ክርስቶስ ራ ፍራታኒ ለማፋ ሙሴን ዛሪ ፈቃድ እሄ የሜራ ኢየሱስ ከነ ሃያሞ ቢወራ በርባደን ሃያሞ ወራ እገተን አጋነው ወጭ ቶኮ ኢየሱስ ጀዳ አጋን ሲዝኒ አየመቱ ጀደ የሩ መሰነቲ አጋ ቱላ አጋ ሸጉድ ወጭ በርታቲ ረቲ አጋ ጉቱ ባየት ረቲ ደርባ ማይቱ ና ገሩ ኢየሱስ ማልጀደኑ ኢሲን ኬሳ ለምን ጭቡሮ ጀን ዮጅራት እንጀና ለምን ጭቡሮ ጀን የሙላለን ኢሳን ኬሳ ተቆዩን ትረቹ ኦፈር ገነቹ ኢየሱስ ለፈት ጫፈ ጀን ኦል ጀን ኢሳን ላለ ጀን ወፍታን ጀን ኢየሱስ ጸልባ የለበት ፈረደ ቢቲ ኢኔ ላላ ጋጀ ኤላለ ጋጀ ኤጻፈ ኦል ጀን ኤላለ ሳኑማ ጋቦል ጀን ከሳን ላሉ ጀሮአ ከጅራን ጭቡ ጭቡ ካብሳን ይወቹ ኦል ኩሉን ተቆዩችን ትረቹ ቶከቸን ዋን ኢየሱስ ቁልቁለሳን ኢየሱስ ቱሪ ጥቡነሙ እንድማርቄ ከቁልቁለሱ ቡሻን ቁልቁሉ ገንጠይ ኡጋ ቁልቁሉ ገንቀብ ጅሮ ሙርተሱ ስሪ ገንጠይ ኢየሱስ ድዋ ቱረንጀት ሃሌሉያ ካንዝሪት ሙርተሱ ኢየሱስ ድዋ ቱሪ በትክክል የሚፈርድ ትክክለኛ ጻድቅ ኢየሱስ ብቻ ነበር ለካዛ ቦታ እነሱ አንድም ጻድቅ ዛል ነበር ስለዚህ ምን ሆነ መሰላችሁ ያንዳንዱ በአንድ ያሉ ወጡት ምክንያቱም ኢየሱስ ቢፈቅድላቸው እኮ ክምር የድንጋ ክምር ነው ሴትዮዋን የሚያደርጉት ምክንያቱም ማአት ሰው ነው ያመጡበት ቦታ ሰው ያለበት ቦታ ነው ሰው የተሰበሰበበት ቦታ በአጋጣሚ ሰው የተሰበሰበበት ቦታ እነሱ ሰውን ያስወግሩ አስወጋሪዎች ተሰበሰቡ ማለት ነው ሰው በለለም ሰው ባይ ሰው በሚበዛበት ቦታ ቆና ያመጡት ምክንያቱም እነዚህ ቁጭ ብሎ ማለት ቤተ መቅደስ ውስጥ ያሉ ሰዎች ሰው በተቀማጨበት ቦታ ሰው የተሰበሰበበት ቦታ ክርስቶስ መጥቶ ነበር ክርስቶስ የት ነው የሚገኘው ሰው የሚሰበሰበበት ቦታ ለማዳም ማለት ነው እነዚህ ግን ሰውን ለመክሰስ ሰውን ለመግደል በድንጋይ ለማስወገር ሰው ባለበት ቦታ ነው ስለ ሰው ያነሳሉ ያ አውራድ የት መሰላችሁ ቤተ መቅደስ ውስጥ ቆና ማሳዛኝ ጉዳይ እኮ ነው ጸሎት የሚከድበት የሚፈጸምበት ሙሴ የሙሴን ወንበር ላይ ተቀመጡ በስራ ሙሴን የማይወግኑ በሙሴ በስራ ሙሴን የማይመስሉ ሰዎች ናቸው በሙሴ በኩል የተጻፈ እና የተነገረ ነገር ለመፈጸም የሚራራጡ ናቸው ፈቅዶልናል አሉኮ እንድንወግር ተፈቅዶልናል አረ በኢየሱስ ክርስቶስ ልትወግሩ ፍቃድ የተቀበላችሁ እናንተም ራሳችሁን እዩት እችን ሴት ሊወግሩት የመጡ ኢየሱስ ራሳቸውን እንዲያዩ ያደረገ ጻድቅ አለ ብሎ ሲያዩ ሲጠይቃቸው ጻድቅ እንዳልሆነ አወቁትና አንድ በአንድ ሄዱት አቦ ደስ ይላል ራሱ ኢየሱስ ባለበት ቦታ ረካ ሰው ራሱ ማየት ይችላል ብዙ የምትናገሩ ሰዎች ብዙ የምትፈርዱ ሰዎች ብዙ የምትከሱ ሰዎች ተጠንቀቁ ከኢየሱስ ጋር አይደላችሁ ባዶ መሆናችሁ ብቻ መሆናችሁ ነው የሚያሳየው ምክንያቱም ይሄንን ቃል ጌታ ኢየሱስ ከአፉ ወጥቶ ከተናገረ በኋላ ከናንተ ጻድቅ አለ ብለስ ነው እኛ ጻድቅ ነን ማለት አይችልም አልቻሉም ማለት ነው ራሳቸውን አዩት ጎንበስ ብሎ ምድር ላይ ጻፈ ቀና ብሎ እነሱን አየ ኢየሱስ የሰው እይታና የክርስቶስ እይታ አንድ አይደለም የነሱ እይታ ለካ አጥያተኛ ሴትዮዋ ብቻ ነው በክርስቶስ እይታ ግን ሰው ሁሉ አጥያት ሰርቷል የእግዚአብሔር ቃል ራሱ እኮ ይላል ሰው ሁሉ አጥያት ሰርቷል የእግዚአብሔር ጸጋ ጎሏል ይላል እነዚህ እኮ ጸጋ ከጎደለ ውስጥ ወደ ክርስቶስ ያልመጣ ማንም ሰው ማለት ነው በጸጋ ጉድለት ውስጥ ነው ያለ ይቆረጥ አያን ለሙድምቱ ዋቀዮን አከያከ ጭቡከ ወጀተ አያነከ ነመትረተ ቢዋቀዮ ድበታ ነምኒ ሁድምቱ እቱ ወራ ገርቴሰና ከሰታኒ ወራ ክርስቶስ ትነማን ነማዩታና ወራ ክርስቶስ ንፍራ ነማዩታና ማልከሰ ጅሩ ጀጭሮ በቱ ገርቴ ወራ አያኒ ዋቀዮ ትረተ ከሰይቱ አያኒ ፈይናዳ ክርስቶስ ኢየሱስ ዋንተ ተይጀቱ ከነከሱ ማቲን ከነሚ ነሞደ ሁድማ ፈይነተ ኤድፈ ኢየሱስ ክርስቶስ ሰበበተ ጀጫ ከናፊ ገርተ አያን ትረተ ከሰ ገርተ ጭቡን ኢፈም ነፍከሰ ወረጅራን ሰበበተ ኤፊ ጭቡ ሰወጀተቲ ፍርድ ደበርሱን ፍርድ ትከኑ እትፈረዱን አማለ ጀራት ወጀቱ
ጉፍታን ገኘ ሱስ ደብራት ማልጀረ ሲፈቃት በርሱዛ ሴራራ ኦፊነር ግኔናና በርሱዛ ሴራ የሮ ኢሳሪፋቱ ሲን ኦር ኦፊነር ግኔናና ቲንጀ ነዚ ጻፍትና ፈሪሳውያን ብዙ ጊዜ ጌታ ኢየሱስ ሲገልጻቸው ራሳቸውን እንደማያዩ ይናገራል ራሳቸውን ማየት አይችልም ፈራጆች ስለነበሩ ለምሳሌ ዳኛ ማለት ነው ዳኛ ሲፈርድ በፍርድ ወንበሩ ላይ ተቀምጦ ሲፈርድ ስለማን ነው የሚፈርደው ስላጠፋ ሰው ነው አንድ ሰው ያጠፋው ነገር በፍርድ ወንበር ላይ ሲቀመጥ አይቶ ግራ ቀኝ ብሎ ዝም ብሎ አይፈርድም እኮ አይ ሲሰርቃ የው ሲባል አያችሁ ብሎ አይፈርድም እንዴት ሰረቀ ምን ሰረቀ ምን ጊዜ ነው ማናዬ ይላል ሌባ እኮ ሆኖ ሳለ ማለት ነው የሚገርማቸው ቤት ሰባሪ ቤት በር ሰባሪ ነው እኮ ቆመ ገና ግራ ቀኝ ይላል ምስክር ይጠይቃል አያችሁ የሰው ፍርድ እንኳን ማለቴ ነው የሰው ፍርድ እንኳን ስርዓት አለ ሰው እንኳን ሲፈርድ ማለት በእውነት ከሆነ ትክክለኛ ከሆነ እና ይሄ ዘመን ግን ከባድ ነው ዳኛው ትክክል ነው በትክክል ይፈርዳል ለማለት በጣም ያስቸግራል እግዚአብሔር የረዳ ዳኛ ግን እውነተኛ ዳኛ ግን ዛሬ ማለት ነው አይጠፋም ለእግዚአብሔር ፍራ እግዚአብሔር ያለ ዳኛ አይጠፋም ዛሬ ለምን ሲባል ግራ ቀኝ ብሎ ሁሉን ነገር አጣርቶ በነፃ ያልሆነውን በነፃ አይለቅም ነፃ የሆነውን ግን በነፃ ይለቃል ዳኛ ትክክለኛ ዳኛ ማለት ነው እና ስለ ዳኛ ስለ ወንበሩና ዳኛው ወንበር ላይ ሲቀመጥ ይያልኩ ነው ያለ የሰው ነገር የሰው ክፋት አይደለም ዳኛው በትክክል ሲፈርድ ማለት ነው ግን እውነተኛ ዳኛ ትክክለኛ ያለምንም ጥያቄ ለሰው ልጅ ሁሉ በትክክል የሚፈርድ በእውነት በመንፈስ የሚፈርድ አንድ እውነተኛ ዳኛ ከላይ ከሰማይ ሥጋ ለብሶ ሰው መስሎ የመጣ መድኃኔዓለም ኢየሱስ ከድንግል ማርያም የተወለደ ግን እውነተኛ ዳኛ ትክክለኛ ዳኛ የማዳላ ሃሌሉያ እሱ ለሰው ልጅ ሁሉ መጥቷል አያችሁ አሜን ሃሌሉያ ምክንያቱም ኃጢአተኞች በተከማቹበት ቦታ እቺ ሴት ለብቻ ትወገራል አለም ኢየሱስ ኃጢአት ይለለ እንዲወግራት ነው ፈቀደ የፈቀደ ማን ነው ኃጢአት ይለለ እዛ ለበር ይለካ አቤት ያስደነግጣል እኮ ሰው እኮ እግዚአብሔር ሲናገር ብቻ ነው እንጂ ነገር የሚጣራ የሰው ንግግር የሰው ብዛት የቲፎዞ ነገር ኡነቲና ውሸት አይለይም አይታወቅም ማለት ነው ኡነቲና ውሸት የተቀላቀለበት በምን ወንፊት ይጣራል ወገኖቼ በጣም ከባድ እኮ ነው ዲህ ኡነተኛው ትክክለኛ ሰው ውሸተኛ ሆኖ ውሸተኛው ትክክለኛ ሆኖ ወላይ ተቀምጣዋል ምን ታደርጋላችሁ በመስላልኮ ብታስቀምጡለት ኡራድ ባኪ ያለ መንገድ ወላይ ወጣ ቢባል እኮ አይወርድም ለምን ሲባል አወጣጡ መንገደኝ በትክክል መንገድ ስላልሆነ አይወርድም እውነተኛውን ጥሎ ውሸተኛ ላይ ወጥቷል በዚህ ዘመን ማለት ቢወድም እግዚአብሔር ያጣራል የእግዚአብሔር ወንፊት ይመጣል እሺ የጌታ ወንፊት ይመጣል በዘመኑ ቤተክርስቲያን ውስጥ ራሱ የእግዚአብሔር ወንፊት ይመጣል ይጣራል ማለት ነው አሁን የተደበላለቀ የተመሳሰለ ነገር ነው ምንም ችግር የለም ዩኒፎርም ነው ሰው ሁሉ የለበሰ ልብስ አለ ይመሳሰላል በሰውኛ እኮ ነው የሚላችሁ በእግዚአብሔርኛ ግን አይደለም አይመሳሰልም ትክክለኛ ያልሆነና ትክክል የሆነ ይለያል ዋንተ ስሪታይ ዋንተ ስሪንታኔ የሮገር ግርባፈው በረከነ ከይሳ ዋቀዩስ እነስ ግንግልቻን ቀባ ዋቀዮቹ ነው ግንግልቻን ዋቀዮ ማልጎር ዋንንዱማ አደባሳ ዋንንዱማ ግርግርባሳ ነምኒ ሁንዱም ዱወል ፈካተማ ዩኒፎርሚ ኡፈቴ ጅራየቱ ለምን እኮ ዩኒፎርሚ ዮ ቢፈከለው ፈቴ ነው እንዴ ወልፈቃት ወያራን ይላሉ ዋቀዮ ለጴ ከሰላለ ሰባተ ቢጨራ ለጴ ላለ ያደባሳ ወያራ አደባሳ ስንጀ ቻንጅሩ ነው እንዴ ወልፈቃት አንተ ታይፍ ሶባ ጋ ወልፈቃት ሶባቱ ቀለሚ ኡጋዲ በቴ አባታን ስንጀ ቻጅራ ኡጋቲ ማርሰኒ ቀለሚ ሶባቲ እቲ ዲባኒቶ ኢትለበጣኒ ኢትቡከላበቱ ኡጋቲ የሮሶቢ የሮ ኡጋቲ ነምኒ ሶባቲ ቃለማ ሐሉ ሶባ ኢትዲቢ ኡጋንከ ሳንጅራ ሐሉን ሶባ ኢራንጅራ
ባየ ልበቱ ባየ ወጭ ሰጋሊና ከሲ ብራታ ማቀባ ቲቮዞ ቤት ምቲ ጎፍታን ገሩ ገንግልቻ ብራታ ይደፋ ይሰከና አደባሳ አኩማ አመት ወልቲ ወሊ መከተቲ ነፉጀቹ በርባዴቲ ወልዳ ክርስቲያና ከሳስ ቢየለፋ ከሳስ ዋቀዮ ወንገር ገርባሱ ቀባ ዋቀዮ ከስማኒ ኒስ ከምቢየለፋ ኡሜ ዋቀዮ ወልዳ ክርስቲያና ከሰዱ ዋሚት ከሳፈላፍ ጎፍታን አደባሳ ዱርታ ቲንኮ ፈከኛ ጭቦ ጀቴ ቲጀራኒ ፍሬድፋን ሸንገሩ ማልታቲ የሮሽን ኢቫ ማርገቶ አርገና እቺ ሴት ምን አደረገች ምራታ አገኘች ፈረዱብሽ ብሎ ስጠይቃት አንድም ጌታ ሆይ አለች አንድም እንኳን አለች አልፈረዱብኝም አለች ስለዚህ እኔም አልፈርድብሽም አለ ነፃ ለቀቀ ብሊሳን ገጥይስ አንስ ስትምርቴስ እንደንደኝ ንቲ ለኢየሱስ ጅረቲ ነም ስትምርቴስ ቦሌሰኮ ቦሌቲኮ ዋጉዳ ኢረጉዳ ገሩ ነምኒ ገረ ኤሳቲ ዮሴፍ ፍደጋሪዳ ገረ ኢየሱስ ስትስናፍቱ አማናሞን ንቶ ኮቶኮ ከስ ወጂሼላዲ ከረና አርሞዳ ላ አየንዳ ከረናዲ ወጂሼላሊ ወጂሳላሊ ኩማይ ቹርበቱ ሀጤስ ረማሌ ከረናይዳ ሆሚቲ ኢላ ማልሳ ወኒ ለማቱ ጅራይቹ ማተዱሬ ከረና ለማቱ ጅራ ቶኮ ሀጤስ ጅራው ማቃንሳ እንለ ማፋኒሞ ነማፊ ባባተኒ ይረኮሳ ያዶሳ ቀበተኒ ዋቀይ ድረት ዲያተኒ ገርጋሪ ጀቹዳ እንኩን ዋቀይ ቡኬ ዳፈረታ ማቀፋ እንያ ኤሱንገሩ ዋቀይ ቡኬ ተሰፈረታ ማቁ ማንዶ በረታ ዲሰና ጀቹዳ ሙርቴ በርባቻሉም ድብርቲን ኮጨበምቱ የራይ ለፈር ይታቱራን ወታ ኤሱ ማል ደረረ አቱ ጀበ ማረቲን ጀለ እስኑ ጨበ ሞተለ ስርሪት ኢላ ስርሪት ጀለሙሬቱ ወንተ ሳንታኒ ወንሳ መዳል ሻንቲ ዱበት ጀቹዳ ዋንተ ኢሳኒ ላለት ዋንተ ሳን መዳሉ ወጂ ኢሳኒ ሁንድ ማለፈሳኒ ካይ ጀጆዶ እነሱ ትክክለኛው ነገር ማለት ነው ጌታ ኢየሱስ ክርስቶስ ተናግሯል ልክ የሆነ ነገር ያልተሳሳተ ነገር ማለት ነው ለነሱ የሚገባ ምንድነው ጻድቃን አይደሉም በጥራሽ አይደሉም ሊከሱ አይችሉም ማለት ነው አያችሁ አይደለ ምንም ካለጥያተኛ ብትሆንም አጥያተኛ አጥያተኛ ላይ ሊፈርድ አይችልም ቢሆንም አንድ ተቃራኒ መሆን አለበት ጻድቅ ሆኖ መገኘት አለበት ትክክለኛ ሰው ጣማማ ላይ ሊፈርድ አይችልም ወንበራቸው አንድ ነው አሳባቸው አንድ ነው ይመሳሰላሉ ስለዚህ ምን መሆን አለባቸው አንድ ነው የነሱ ፍርድም የሷም የሱም የነሱም አንድ ነው በቃ ኢየሱስ ፍርድ ፈርዷል ምን ብሎ ፈርዷል እነሱ ማጥያተኞች እንደሆኑ እሷ ማጥያተኛ እንደሆነች ግን ትልቁ ነገር እዚህ ጋር ቁልፉ ምናገኘው ነገር አለ እሷ ምረታ አገኝታለች እነዚህ ግን ኢየሱስን ጥሎትቶ ከነጥያታቸው ነው ሄዱት ከነክፋታቸው ሄዱት ከነጠማማነታቸው ነው ሄዱት ጀርኩና ስጥ ማልጡ ታይሲ ፈቃደ ወንባይ ሲንገድስ ሲሱከሳ ዱቢ ከነቀሳ ወንት ሲንገድስ ሲሱ ጀርኩ ማለከሳንታ ዱቢ ዋቀየ ዱበታ ቶኮ ቶኮ አንሶከኒ ጀ ኢየሱስ ይነጭተር ኢሳኒ ኢየሱስ ኢፎማና ማብገዱ እርገጭቡ ነምን ቀምኔ ሲንከሰጅራ ጀዴጋፈቴ ቦዴ ጀርኩ ስላማገቹ ትረቱረ በጥቡ አንጭቡን ቀባስሪ አ ጀረዲ ቀልቢ ድድራቹ ትረቱረ ገሩ ቀልቢ እንድድራኒ ዱቢ ዋቀየ ቀርቱ ዱበቱት ሸር ኤፍም ድድወርተቲ ሰና ሩዋታች አበቴ አፌ ማሌሳኑን ሶካን ቶኮ ቶኮ ዳን ሶካን ጀራ ቶኮ ቶኮ ዳን ዲማን ኢሰኒ ኢንሶካን ኢየሱስ ኢሰኒ ሶካን ኢየሱስ ስላለትዩ ድወርተቲ መድዋተ ቡኬተር እና ሸኒሞ አከስቲን ጀዴ ነም ስትፈረደ ጅራጀ ነማ ቶኮለ የጎፍታ ጀጤ አን ስትፈረዱ ነገር አንደ ጋሩ ማሊን ጎድን ጀደን ለምባታ ጨቦሮ ጀቲ ዳጊ ማጥያታ ትስሪ ብሎታል ጌታ ኢየሱስ እኔ ቅርብያ አይደለሁ እኔ ምረታ አድርግልሻለሁ አኔ ማርፍ ዲፕሽ ግን ብሎ የነገረኝ ነገር አለ ባራት ነጥብ የዘጋ ነገር አለ ሁለተኛ ዳግም ግን ኃጢአታ ትስሪ ለምሳሌ አንደኛ ምረታ ገኝታ እንደገና ወደ ጨለማ ወደ ኃጢአት መመለስ የለባት እቺ ሴት ማለት ነው ጌታ ኢየሱስ ያጸደቃት ጻድቅ ያደረጋት በክስ መልክ የመጣች ጽድቅን ያገኘች ሴት ናት እቺ በክስ ነው የመጣች ተከሳ ነው የመጣች ግን ሰው ሁሉ ተሰብስቦ በአንድ ቋንቋ በአንድ ሐሳብ የተስማማበት ልትወገር ተዘጋጀች
ደግሞ በዚህ በክስ ውስጥ በክስ መንገድ ምን አገኘች? ምሕረት አገኘች። ያንዴ የመጨረሻ ማለት ነው። ጌታ ኢየሱስ ለዚህ እኮ ነው አላት። ዳግም ተመልሰሽ እንደገና አጥያታ ትስሪ በቃ እኔ ነፃ ለቅቄሻለሁ፣ እኔ ቅርብ እየልሻለሁ፣ ከዚህ በኋላ ግን አጥያታ ትስሪ አላት። በነፃ ለቀቃት ማለት ነው። እና ምክንያቱም ምን መሰላችሁ? አንድ አስከፊና አስደንጋጭ ነገር አለ። እነዚህ እኮ አሁንም እንደገና ስትሰራ ካዩት ይወግሩታል። በበቀል ነው ደግሞ የሚወግሩት። የቲማ አቀርቡትም ከዚህ በኋላ ማለት ነው። ወደ ክርስቶስ መጥቶ ሰው ንስሐ ከገባ በኋላ ማለት ነው የቲም ቦታ ሌላ ምሕረት የሚያገኝበት ቦታ የለም፣ ምርጫ የለውም ማለት ነው። ጻድቅ የሚያጸድቀው ክርስቶስ ብቻ ስለሆነ ከዚህ በኋላ የጽድቅ መንገድ ሌላ አማራጭ የለም። ወደ ክርስቶስ የመጣ ምሕረት ያገኘ ሰው ሁለተኛ ዳግም ወደ መጣበት ወደ ጨለማ ወደ ክፋት ወደ አመፅ መመለስ የለበትም። ይህ የእግዚአብሔር ቃል ነው። አትመለስ ወደዛ ወደ ጥያት እንዳትመለስ እግዚአብሔር ዳግም ጥያት አትስሪ አላት ጌታ ኢየሱስ። ዴብቴ ጭቡኞች ትትንጀል ማሊፊ አንሲ ኢሴራ ሲረትን ፈረዱ አንሲትን ፈረዱ ዲአቂ ጀደን ገርወደ ለማፋ ጭቡኞች ትትንዴብቴ ማሊቤቶ ሲት አማሼን በርቲን ቁኒቱ ሸ ጭቦ ጀቴዩ የቹንስ ዮዴብቴ መስ እጅተሲ ማልቶታ አቤቶ ሲ ዋንባገየ ሲን ኢቡኪያ አማ ኢየሱስ ትለማታ ሸን ፊደን ወርጋ ፈሰናችሁ ቀባኒ መጣ ጋር አንሽ አደወቹ ከናፊ ለፈ ኢየሱስ ትን ኤስነቲ ናሚን አጋና አመጀቹም ሰልፓስነቲ ፈካቲነቹ ኮቲ ሙርቲ ዋቀዮ ከሰንጀር ነም ሲት ሙርቲ ሶቹ ሰልፋሚቲ ሶባኑ ጋስ ድረት ባውቹ ከናፊ ፈይኒ ረክሳ ረቹ ከናም ቦዲ ዲ ቢተች ቡኖ ጀቲን ጀል ዮ አርገኒ ለመፋ ኢጀቦን ሳን ሸ ዳውጁ ጋብቸ ሲት ኤስነ ቱሪ አረስ ዲ ቢቴቲዩ ኢየሱስ ብሬርጊ ሲት ኤስ ሲ ፍርዲ አብደ ጋባ ሰብቱ ሲት ረት ሙርቲ ሰበረ ተ ያከስን ሚዳነ ኢሸ ዳውቱራን ሰላ እና ኢየሱስ ዋንቶ ከናፊ ቲዩ ያልሞ ያከስ ቲን ጀል አማታ ጀቦኖ ጀቲን አላ ገጎፍታ ይረዱም ነው ቢያለ ፋኬሳ ወጂ ጭቡ ኬሳ ጃልና ኬሳ ዱካና ኬሳ ኢፋትሩ ነው አንተ ኤፊ ገር ጭቡ ገር ጃልና ትዲ ምን ከደብ ነው ፊ ዋቃዩ ሂነ የሞይቱ ማለት ጭቡ ጃል ቀባ ኬኛ እሰን ወጀ ነሰ ዱካና ኬሳ ቱረሰነ እሳ አዳሚራ አርገን ሰና ሁንደሳ ኢየሱስ ክርስቶስ ያፈገረሳ ነው ነው ኢሴራ ሲ ኢሴራ ና ኢሴራ ቦሌሰ ቆ ቦሌቲ ቆ ኢፋ ማርገቴታ ለማ ተገሩ ጭቡ ወጀቹት ነው ፊ ነ የማም ያደ ዋቀዮ ኬሳ ባኔ ገረብ ይለፋ አከረ ነው ፊ ሀያማይን ቀምኑ ጫፈኒ ቁላና ይነየም ደብነከ ጭቦ ወጀኑ ይነየም ገረ ዱካና ተከደብ ነው ይነየም እርከ ገረ ኢፋዱፍ ነው ቦደ ገረ ዱካና ከረ ነው ይነየም የእግዚአብሔር ቃል ከጨለማ ወደ ብርሃን ወደ እግዚአብሔር ልጅ ወደ ኢየሱስ ወደ ብርሃኑ ከመጣን በኋላ እንደገና ዳግም ወደ ጨለማ እንድንሄድ የእግዚአብሔር ቃል አይፈቅድም። ስለዚህ ወገኖቼ እንጠንቀቅ ለራሳችን ስንል ማለት ነው። አቺን ሰት ዳግም ኃጢአት ደግመሽ ኃጢአት አትስሪ ብሎ ጌታ ኢየሱስ አስጠንቅቆ ነው የላካት ማለት ነው። አስጠንቅቆ እያንዳንዳችንን ንሳ በገባን ቀን ክርስቶስን ባገኘን ቀን ማለት ነው የእግዚአብሔር ቃል ለዚህ በዚህ ቦታ እንደሚናገር ማለት ነው ደግሜ ኃጢአት እንድንሰራ አይፈቅድም። የጌታ ልጅ የሆንክ አንተ አንቺ ደግሜሽ ኃጢአት እንድትሰሪ እግዚአብሔር አይፈቅድም። ለማንም ሰው አይፈቅድም። እንዲህ ስል ደግሞ ንሳ መግባት አይፈቅድም ማለት አይደለም። ያው ሰው ኃጢአት በሰራ ግን ንሳ መግባት ደግሞ አንድ ነገር ነው። አንድ ነገር ነው። ኃጢአት ሰራው በቃ አለቀልኝ ምናምንም የለም። ምክንያቱም ንሳ መግባት ወደ እግዚአብሔር መመለስ ማለት ነው። አጥፍቻለሁ ብሎ ጥፋቱን ማመን ማለት ነው። ጥፋቱን ካመነ እጁን ከልቡ ጋር ለእግዚአብሔር ከሰጠ እግዚአብሔር እውነተኛ ይቅርታ ይሰጣል፣ ምሕረት ያደርጋል። ሰው ማለት በድንገት ከወደቀው እንኳን ማለት ነው ከተሳሳተው እንኳን ማለት ነው ንሳ ገብቶ መመለስ ይችላል። ጊዜ አለ። ኢየሱስ እስከሚመጣ ድረስ ጊዜ አለ። ዳግም ክርስቶስ እስከሚመጣ ድረስ አሁንም ጊዜ አለ። ያቺ ሴት እኮ ፍርድ እሷ ላይ ያልደረሰ እኮ ክርስቶስ እዛ ስለነበረ ነው ያልተወገረች። ክርስቶስ ሳይመጣ በፊት እኮ ብዙ ሰዎች ተወግረዋል። ቱ ጎፍታንከ ኢየሱስን ፊቱ ብዬ ለፋረት ድፊኒ ናው ባየድ በርቶ ተባየ ጦጄ በማቱሬ አጋራ ናው ባየድ አማቱሬ ይችላል የሮከስ ጀራው ሞድ በርቶ ተዱዋሚቲ ከኔ አጋራ ናም ነምኒ በለሰ ወንዲ አጋና አማቹ ለከሴራቲ ነም በለሰ መታሳቲን ወጀቴቲ አጋራ ናማቹ ዱበርቲን አከስ ጎዲ ሱኒ ፈከኛ ፊ ኢርሲና አከስ ጎዲ ኑማ አማቹ ሮከናት የሩ አየንዳና ስራጅ ወይ ዱበርታቲ ዱበታ ማሌ ነምኒ ከነ ጎዲ ነማተ የከም ፎንፈቴ ነምኒ ዋና ከሴ ወጀቴ ሁንዱም ዱማልተው ቀበ አጋራ ነከራ አሙዳ ድቢ ሴራቱ ካይቹ
garu gofta yesus dubartin jenne dhiiran jenne nama hundumaaf cubbuu dhiisuudhaaf waan nufeefi tokkoon tokkoon nama waliisa ofiisaan kaan namisi nadheessu miti ofii keessa illee ofii keessa nadheessitan illee waaqayyo hin eeyyamu of adheessuu keessan irraa jirba keessan jirbeeffadhaati rakkina keessanii fi cubbuu keessan gooftaa yesuusitti madha baqa yesuus kiristoos gooftaadha namni dhuguma yoo cubbuu hojjete nama duwwaa miti namni ofiisaayyuu sammuusaayyuu of adheessuu hin danda'a hadhaa'ummaa keessa ba'uudhaaf garuu gooftaa yesuusitti amanuudhaan cubbuu himachuudhaan dhiifama argachuudhaan cubbuu jalaa ba'uun ni danda'ama galanni waaqayyoo ta'u dhiigi yesuus kiristoos humna qaba cubbuu keessaa nama baasa du'a keessaa nama baasa amiin cubbuun humna nama dhoowwa dhiigi yesuus garuu humna namaa laata haaleluuyaa yesuus kiristoos geetaa nu geetaa bistoo barrikaachuu har'a asuma irratti dubbiin qabadhu qabaadhee kanaa asuma irratti ni xumuraa garuu waaqayyo guddaa guddisiisnaa eebbisu dubbiin kuni hunduma keenyaatii fi fayyinaaf jireenya nu ilaallata na ilaallata sin ilaallata namni gara kiristoos dhufe deebi'ee cubbuu kan hojjenne dubbii waaqayyo jala muree nutti dhumaa kanaaf obboloota koo obboleetti koo obboleessa koo erga gara kiristoos dhufne dhiifama erga arganneeti gara jal'ina keessaa dhufneetti gara xuraawummaa sila keessaa dhufne isa jalqabaa keessatti lammata akka deemnu dubbiin waaqayyo nuuf hin ayyamu siif hin ayyamu naaf hin ayyamu wada geetaa wada yesuus kamattaan bu'aalaa dagana daagima xiyaatiin dinni saraa egzaabeer ayifaa qidim mikinaatuun geetaa yesuus ichin hin seeti saayifardi banasaa balaqqaqaat gisee gin macarrashaa qaalii tanaaggaree nagaraalle daagimeesh axiyaati atti sirii aalaati innaa waganochee wada geetaa wada yesuus mabxaataachi malkaam na'u baxaam dassilaal gin dagimeen axiyaati hin dinni saraa yeegzaabeer qaal ayifaqidin kiristoos ayifaqidin yesuus kiristoos geetaa na'u silasii በእግዚአብሔር ጸጋ ነው የጸደቀ በራሳችን አይደለም ማለት ነው ማንንም ጻድቅ የለም ማለት ነው በጸጋ ነው የጸደቃችሁ አያነ ዋቀዮ ዳን ከኑ ይቆልፍነ ከኑ ፈይነ ዋቀዮ ስራይ ቢሱ ፈይነ አያና ሰነት ገሩ አከሲራት ቀበነ ኤገነ ሐለ ጭቦት ሐለ ዱካናት ዲሙራ ኦፍ ኤገነ ከንቲኑ ፍላሉ ከንከራከኝ ጥንቀያስኑ ኢፍሳ ቀበነ አደም እናጅራተ ኢየሱስ ይጨጭ kanaaf ibsaa keenya sirriitti qabannee bubbeeffannee karaa dukkanaaf farda baafannee karaa jal'inaaf qajeelaa adda baafannee karaa waaqayyootti hin tolle waaqayyootti tolu garaagara baafannee deemuudhaafi caaffanni qullaa'an fuuldura kan keenya jira jechuudha eessayyuu miti nama guddaa tokkotu caaffata qullaa sitti dubbachuu qaba miti waaqa guddaa erga argattee booddee caaffalli qullaa'an obboleessa obboleetti koo siifi sifee jira fuuldura kee jira nyaadhu dhugi sii kennamee jira yesuus gooftaan caaffata qullaa hin lagatina isa jireenya kan namatti agarsiisu isa kan jireenya ofii akkanam ilaalu nama godhu gooftaa yesuusiin gaafa argan jarri jireenya isaanii arganii qulqulluun taanuuf argan gaafa yesuus isaa itti dubbatu jechuudha gad jedhee caafii ol jedhee gaafa isaan ilaalee isin keessaa kan cubbuu hin qabne gaafa isaanii jedhee of hubatan malee isaan dura of hin beekan turan of ilaaluu namni taasisaa hin danda'u yoo caaffata qullaa jiniin waliin beeku ta'ee jechuudha kanaaf yeroo hundumaa caaffata qullaa keessaa waan caaffanni qullaa jedhe immoo ilaallachuun ittiin of ilaaluun baay'ee nu barbaachisa. Of ilaaluu dadhabuun nama balleessa wanta ta'ee fi ofii keenyaafis hin taanu namaafis hin taanu caaffata qullaa wajjin waliin agarru ta'ee jechaadha kanaafi jarri kun attamitti of argani dubbii kiristoos afaan isaa keessaa baasee dubbate sanaan of argan akka nama cubbamoo ta'an of argan dubartattii duwwaa se'aniitiyyuu ishee baatanii dhufan isaan ishee qabanii dhufan isaan lafarra butaa as qabanii achi qabaa kana cubbamtuu kana xurooftuu kana achaa fidanii dhufan lakkaasaanuu xuraawota turan lakkaasaanuu jalloota turan. Innaa ergi yesuus isaa itti dubbatee of baran jechuudha kanaaf yesuus nutti dubbatu nama yesuus itti dubbate of bara geetaa yesuus katanaakire raasaachuun maayatti jilaallaachu wada kiristoos yeqarrabe sa'u raasuun maayatti jilaalla wada kiristoos kan qarrabe sa'u wada mastawaat qarbo raasuun hin dammiyaaj wada kiristoos si qarbi bichaa na'u raasuun hin miyaaj haxiyaatuun hin miyaaqe yeraasuun haxiyaat maalat na'u na seetiyyuwaan yesuus kamaxxuu duras ሊያስ ደበድቡት ሊደበድቡት በመጡም ጊዜ እኮ ምንም እኮ ጥርግ ብሎ ጻድቅ አድርጎ ራሳችን ቁጭ አድርጎታል ጻድቅ እንዳልሆኑ ጌታ ኢየሱስ ቁጭ አድርጎ ትክክለኛው ለነሱ የሚመጥነውን ቃል ቁጭ አድርጎ ተናገራቸው ከዛ በኋላ ለካ ራሳችን ሲመለከቱ እነሱ ለካ አጥያተኞች ነበሩ ስለዚህ አንድ በአንድ ያሉ እዛ ስፍራ ለቆ ወጡ ግን እሳ ጊዜም እኮ ነበር እነሱም እኮ እሳ ቢገቡ እሷ ልክ እንደ ሴትዮዋ ነፃ ይለቀቁ ነበረ እና
ንሳ አለመግባትም እነሱ ላይ አመፀኝነት እንደገና ወደ ጥያታቸው ነው የሚመለሱት። ከክርስቶስ የሸሸ ሰው ወዴት ይሄዳል? ወደ ጥያቱ፣ ወደ ክፋቱ፣ ወደ መስቁ ነው የሚመለሰው። ስለዚህ ወገኖቼ ሆይ አንደኛ ምንድን ነው እግዚአብሔር የሰጠንን ጊዜ እንጠቀም። በጌታ በኢየሱስ ማመናችንን ማንም የሚከለክል የለ፣ እውነት ነው። የተሰጠን አንድ ስጦታ አለን። ከላይ ከሰማይ ስጋ ለብሶ የመጣ አምላክ ኢየሱስ የናዝሬቱ ኢየሱስ አለን። እሱ ማንም አይከለክልም። እሺ፣ ኢየሱስ በገንዘብ አይገዛም። አንተ ሊገዛ ስለመጣ ማለት ነው። ወፍታኒ ኢየሱስ ክርስቶስ ሳንቲ ባሊን ቢተሙ እን ይገዛን ሲብቱ ዋንፌፍ ይሮገኘትን ይፈየደምና ወፍታ ኢየሱስ ስለፈ ከረቲኒ አመና እኒ ጭቡና ማለማ ኢሳን ስንንጀራ ዋጋ የጉዳስና ይብሶ አስማን ጥሙሬራ ሌላ አማጉ ያብራ ወለገሩን ነጋዳ አንቱራ ጉ ያብራ ጎፍታኒ ፍራፍ ጀለሳት የመውለገሩት ነጋንታ አዱ ቢከነ ጎፍታኑ ፋ ኤብሱ ኦፍላሉ ከደንቴኙ ዋቀዩኑ ናገርጋሩ ሌላ ቀን እስከምንገናኝ ድረስ በሰላም ቆዩ። በዚህ ቃል ውስጥ ራሳችንን ማየት እንድንችል ከመፍረድ ወጥተን ራሳችንን ማየት እንድንችል እግዚአብሔር ይርዳን እያልኩ በዚህ ጨርሳለሁ። ተባረኩ።